የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባችሁ አሁናዊ መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በዚህ የመረጃ ክፍለ ጊዜ 8ኛ ወሩን በያዘውና ተባብሶ በቀጠለው በሩሲያ ዩክሬን ጦርነት ዙሪያ የወጡ አሁናዊ አጫጭር መረጃዎችና ሌሎችን ወቅታዊ መረጃዎችን የምትሰሙ ይሆናል። የሩሲያ ሚሳኤሎች በዩክሬን ትላልቅ ከተሞች እየዘነቡ ይገኛል። ሩሲያ በዩክሬን ጦርነት ውስጥ ፈጽማው የማታውቀው ከፍተኛ ጥቃት መሰንዘር እንደጀመረ ተገልጿል። የቼቼን ተዋጊዎች የዛፓሪዣን ኒውክሌር ማመንጫ ጣቢያ ስፍራ እንደተቆጣጠሩት ዩክሬን አስታውቃለች። በዛሬው ዕለት ዋና ከተማ ኬቭን ጨምሮ በርካታ ከተሞች በሚሳኤል ሲደበደቡ መዋላቸው ተገልጿል። በደቡብ ዩክሬን በደርዘን የሚቆጠሩ የሩሲያ ካሚካዚ አውሮፕላኖች እንደወደሙ የዩክሬን አየር ኃይል አስታውቋል። አሜሪካ የሩሲያ ኒውክሌር ጥቃቶችን በማንኛውም መልኩ እንደማትታገስ አስታውቃለች። ዜሌንስኪ ሳውዲ አረቢያን ማመስገናቸው ተገልጿል። የሳውዲው ንጉሥ 400 ሚሊዮን ዶላር ሰብአዊ ድጋፍ ለዩክሬን አድርገዋል። እነዚህና ሌሎችንም አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። ሩሲያ በዩክሬን ትላልቅ ከተሞች ከፍተኛ የሚሳኤል ጥቃት በመሰንዘር ላይ እንደሆነች ተገልጿል። ዛሬ ዋና ከተማ ኬቭን ጨምሮ በርካታ የዩክሬን ከተሞች በሚሳኤል እየተደበደቡ መሆኑ ተገልጿል። ሩሲያ የሚሳኤል ጥቃቶቹ ኢላማቸውን በትክክል እየመቱ መሆኑን ገልጻለች። የዩክሬን መንግስት መሰረተ ልማቶችና ወታደራዊ ማዕከላት በዋናነት ኢላማ እንደተደረጉ የሩሲያ ባለስልጣናት ተናግረዋል። የዩክሬን ባለስልጣናት በጥቃቱ ሲቪል ሰዎች እንደተገደሉና የመኖሪያ አፓርትመንቶች እንደወደሙ አስታውቀዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የሩሲያ ጥቃት ከመቼውም ጊዜ በላይ ተጠናክሮ መቀጠሉን ገልጸዋል። ሀገራቸው በሚሳይል በቦምብ ጣይ አውሮፕላኖችና በኢራን ሰራሽ ድሮኖች እየወደመች መሆኑን ገልጸዋል። በአየር ከፍተኛ ጥቃት እየተሰነዘረባቸው መሆኑን የገለጹት ዜሌንስኪ የዩክሬን ኃይሎች በበርካታ አውደ ውጊያዎች ከፍተኛ ድሎችን በማግኘት ላይ እንደሚገኙ አስታውቀዋል። በዛሬው ዕለት ከሩሲያ ያስለቀቁት ስፍራ መኖሩንም ገልጸዋል። ፕሬዚደንቱ የአሜሪካና ሌሎች የምዕራባውያን የዩክሬን አጋሮች ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። ዜሌንስኪ ሰሞኑ ረጅም ርቀት ሚሳይሎችና አየር መቃወሚያ ስርዓቶችን ድጋፍ እንዲያደርጉላቸው ጠይቀው እንደነበር ይታወቃል። ይህን ተከትሎም አሜሪካ፣ ብሪታንያና ጀርመን የሚሳይል ሲስተሞችን ለዩክሬን ድጋፍ አድርገዋል ተብሏል። የዩክሬን ኃይሎችም እነዚህን የምዕራባውያን የተራቀቁ መሳሪያዎች በመጠቀም ወደፊት እየገፉ እንደሚገኝ ወገንተኞቹ የብሪታንያ ጋዜጦች ዘግበዋል። ይህ በእንዲህ እንዳለ ዜሌንስኪ ሳውዲ አረቢያን ማመስገናቸው ተገልጿል። ዩክሬንና ሳውዲ አረቢያ በሰላሳ ዓመት ውስጥ ትልቁ የተባለ ወዳጅነት መስርተዋል ብለዋል። የሁለቱ ሀገራት ግንኙነት እጅግ ትርጉም ያለው ነው ማለታቸውን ሲኤንኤን ዘግቧል። የዩክሬኑ ፕሬዝደንት ከሳውዲ አረቢያ ጋር ያለው ግንኙነት ከዚህ በተሻለ መጠናከር አለበት ማለታቸውም ተገልጿል። ጉልህ የሆኑ ስምምነቶች አሉ። ከነዚህ መካከል 400 ሚሊዮን ዶላር የሰብአዊ ድጋፍ ጥቅል ለማቅረብ የተደረገው ውሳኔ አንዱ ነው በማለት ተናግረዋል። ይህ በጣም አስፈላጊ ነው። በአሁኑ ወቅት ከሳውዲ አረቢያ ጋር በሰላሳ ዓመታት ውስጥ እጅግ ትርጉም ያለው ግንኙነት አለን ብለዋል። የዜሌንስኪ አስተያየት የመጣው የሳውዲ አረቢያው ንጉሥ ልዑል መሐመድ ቢን ሰልማን አርብ ዕለት ለዩክሬን 400 ሚሊዮን ዶላር ሰብአዊ እርዳታ ለመስጠት ቃል ከገቡ በኋላ መሆኑ ተገልጿል። እሁድ ዕለት የሳውዲ አረቢያ የመከላከያ ሚኒስትር ካሊድ ቢን ሰልማን ሀገሪቱ ለዩክሬን የምትሰጠውን ድጋፍ በሰጡት መግለጫ ላይ ማረጋግጠዋል። በተጨማሪም ዜሌንስኪ ስለ ጥቁር ባህር እህል ተነሳሽነት የተናገሩ ሲሆን ከሐምሌ ወር ጀምሮ ዩክሬን 8 ሚሊዮን ቶን የሚመዝን እህል በባህር ወደ ውጭ እንደምትልክ ጎላ አድርገው ገልጸዋል። አክለውም የሚላከው 60% ወደ አፍሪካና ኢሲያ ሀገራት መሆኑን ተናግረዋል። በተጨማሪም በአንዳንድ የዩክሬን ከተሞችና ክልሎች በሩሲያ ሚሳይል
ጥቃት ምክንያት የኤሌክትሪክ አገልግሎት መቋረጡን ገልጸዋል። የኃይል ሰራተኞች በጽኑ እንዲሰሩና የኤሌክትሪክ አቅርቦትን መገደብ እንዳለባቸው በመግለጽ ዩክሬን ያለባትን የኃይል አቅርቦት ስጋት ተናግረዋል። ዜሌንስኪ በሩሲያ ስለተያዙ ዩክሬናውያንም ተናግረዋል። በሩሲያ የታሰሩ ወገኖቻችን እናስታውሳቸዋለን፣ ነጻ ልናወጣቸው ይገባል ብለዋል። ለጠላት ምናምን ትተን ሁሉንም ነጻ ማውጣት አለብን። ለዚህ ግን በተቻለ መጠን ብዙ ሰዎችን መያዝ አለብን ብለዋል። በሌላ በኩል ከሩሲያ ጋር የተሰለፉት የቼቼን ኃይሎች በዩክሬን ጦርነት ድል እየቀናቸው መሆኑ ተገልጿል። የቼቼን የጦር ሰራዊት የዛፓሪዥያን የኒውክሌር ማመንጫ ጣቢያ ስፍራን እንደተቆጣጠሩ ዩክሬን ገልጻለች። አንድ የዩክሬን ወታደራዊ ተቋም እንደተናገረው የተያዘው የዛፓሪ የኒውክሌር ኃይል ማመንጫ ጣቢያ በታጠቁ የቼቼን ኃይሎች ቁጥጥር ስር መሆኑን ገልጸዋል። ጥያቄ ውስጥ ያሉት ኃይሎች ልዩ ፈጣን ምላሽ ሰጪ ዩኒት አክማት የሚመሩት በሩሲያ ፕሬዝደንት ቭላዲሚር ፑቲንና ራምዛን ካዲሮቭ ነው ተብሏል። የቼቼን መሪ ራምዛን ካዲሮቭ በቴሌግራም ፖስት ላይ የእርሱ ዩኒት የሚገኘው ከዛፓሪዥያ ማመንጫ አጠገብ በምትገኘው ኤነርሆደር በምትባለው ከተማ ውስጥ እንደሆነ ጽፏል። ዩክሬናውያን በኤነርሆደር የባህር ዳርቻ በኢንዱስትሪው አካባቢና በዛፓሪዥያ ኤንፒፒ ላይ በጭካኔ በመተኮስ ወንጀል ፈጽመዋልም ብለዋል። በአውሮፓ ካሉት የኒውክሌር ህንፃዎች ሁሉ ትልቁ የሆነው የዛፓሪዥያ ፋብሪካ በጦርነቱ መጀመሪያ ላይ በሩሲያ ኃይሎች ተይዘዋል። የብሔራዊ ተቋማቱ ማዕከል ባወጣው መግለጫም ሩሲያ የዛፓሪዥያን ኤንፒፒን በተቻለ ፍጥነት ከኃይል ስርዓት ጋር ለማገናኘት እየሞከረች ነው ብለዋል። የዘገባው ምንጭ ሲኤንኤን ጉዳዩን ከሚመለከታቸው አካላት ማረጋገጥ እንዳልቻለ ጨምሮ ገልጿል። የሩሲያ ኃይሎች በ1990ዎቹ አጋማሽና በ2000ዎቹ መጀመሪያ ላይ የቼቼን ግዛት ለመቆጣጠር ጭካኔ የተሞላበት ጦርነት አድርገዋል። በዛን ጊዜ ራምዛን ካዲሮቭ ወገኖቹን ከመቀየሩ በፊት የሩሲያ ኃይሎችን ገጥሞ የተዋጋ ሽምቅ ተዋጊ ነበርም ተብሏል። ራምዛን ካዲሮቭ በገዛ ክልሉም ሆነ ከዚያ ባለፈው የሰብአዊ መብት ጥሰት ፈጽመዋል በሚል በዓለም አቀፍ እና በነጻ ታዛቢዎች ክስ ተመስርቶበታል። ራምዛን ካዲሮቭ የሩሲያ የደህንነት መዋቅር ክፍል ቢሆንም በግለሰብ ደረጃ ለእርሱ ታማኝ የሆኑ ከፍተኛ ወታደራዊ ኃይሎችን ይመራል። ይህ በእንዲህ ያለ በደቡብ ዩክሬን በደርዘን የሚቆጠሩ የካሚካዚ አውሮፕላኖች እንደወደሙ ዩክሬን አስታውቃለች። ሩሲያ የዩክሬን መሰረተ ልማት እና ወታደራዊ ማዕከላት ኢላማ አድርጋ ጥቃት እንደሰነዘረች ቢገለጽም በርካታ ሲቪሎች ተገድለዋል ተብሏል። የዩክሬን አየር ኃይል በዛሬው ዕለት በርካታ ኢራን ሰራሽ የሩሲያ ድሮኖችን እንዳወደመ ገልጿል። የዩክሬን መንግስት መጋቢት 9 በኢዚየም ምስራቃዊ ከተማ በሚገኝ አንድ አፓርታማ ህንፃ ላይ በሩሲያ ጥቃት 54 ሰዎች እንደሞቱ ገልጿል። በደረሰው አውዳም የአውሮፕላን ጥቃት አንድ መላ ቤተሰብ ተገድሏል ሲልም ሲኤንኤን ዘግቧል። ኢዚየምን ለመከላከል ጥረት በማድረግ ላይ የነበሩት የዩክሬን ኃይሎች ለስድስት ወራት በሩሲያ ቁጥጥር ስር ከገባ በኋላ በድጋሚ መልሰው ተቆጣጥረዋል። በከተማዋ ዳርቻ የጅምላ መቃብር እንደተገኘ መገለጹም ይታወቃል። በሌላ በኩል አሜሪካ የሩሲያ ኒውክሌር ጥቃቶችን በማንኛውም መልኩ እንደማትታገስ አስታውቃለች። የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱልቫን ሩሲያ የኒውክሌር መሳሪያ ከተጠቀመች የአሜሪካ እርምጃ የከፋ ይሆናል በማለት ለሲኤንኤን ተናግረዋል። ባለስልጣኑ አሜሪካ ለዩክሬን የምታደርገውን ድጋፍ አጠናክራ እንደምትቀጥል ማስታውቀዋል። እንደ ቻይናና ህንድ ያሉትን ጨምሮ ከኔቶ አጋሮቻችንና በዓለም ዙሪያ ካሉ ሌሎች ኃላፊነት ካለባቸው ሀገሮች ጋር በመተባበር በዚህ ግጭት ውስጥ የኒውክሌር የጦር መሳሪያዎች መጠቀም ማሰብ እንደሌለባቸው ግልጽና ወሳኝ መልእክት ለሩሲያ የመላክ ኃላፊነት
አሜሪካ አለባት ብለዋል። ዛሬ ከተሰሙ መረጃዎች ዋና ዋና ነጥቦችን እንንገራችሁ። የሩሲያ ኃይሎች በሳምንት ውስጥ ለሁለተኛ ጊዜ በዩክሬን ዋና ከተማ ኪየቭ የአየር ጥቃት ሰንዝረዋል። የዩክሬን ኃይሎች ደግሞ በምስራቅ ዶንባስ ክልል በሚገኙ ሁለት ከተሞች ዙሪያ ከሩሲያ ኃይሎች ጋር ጠንካራ ውጊያ እያደረጉ መሆኑ ተገልጿል። የዩክሬን ዋና ከተማ ማዕከላዊ ቪቼንኪ ቪስኪ አውራጃ ሰኞ ማለዳ በፍንዳታ ተናውጧል። የከተማዋ ከንቲባ በርካታ የመኖሪያ ህንፃዎች ጉዳት እንደደረሰባቸው ተናግረዋል። ፕሬዚደንት ዜሌንስኪ የዩክሬን ወታደሮች በተደጋጋሚ የሩሲያ ጥቃት ቢሰነዘርባቸውም በዶንባስ ክልል ያለ ሁኔታ በጣም አስቸጋሪ ቢሆንም ምስራቃዊውን ከተማ ባክሙትን በመያዝ ላይ ናቸው ብለዋል። የሩሲያ የመከላከያ ሚኒስቴር የዩክሬን ወታደሮች በዶኔትስክ በኩርሰንና በሚኮላይቭ ክልሎች ውስጥ ለመግባት ያደረጉትን ጥረት እንደከለከሉ ገልጸዋል። በደቡብ ዩክሬን በደርዘን የሚቆጠሩ የሩሲያ ካሚካዚ አውሮፕላኖች እንደወደሙ የዩክሬን አየር ኃይል አስታውቋል። አሜሪካ የሩሲያ ኒውክሌር ጥቃቶችን በማንኛውም መልኩ እንደማትታገሰው አስታውቃለች። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ።